ኢትዮጵያካሊ ዩኒ መጨረሻ ጉዳይ አው ትባት እሺ ቀጥል ደሞ ክትባቱ እስቲ ያው ረሱን ቀደም ተናግሬያለሁ የነዝንዝ ላይ ተኮረ ነው ራይድ ትራንስፖርት ቴክኖሎጂ እንዲሁም ለጋሃር አጠቃላይ ሆስፒታል ደሞ ስፖንሰሮቻችን ናቸው ይሄ በ በፍቅር ግሪምነት ጊዜ በጣም ፈተና የሚሆን እስከመለያየትም ያበቃ ነገር ነው ይሄ በቃ ደጋግሞ መጠየቅ ወይም እናጊንግ የሚባለው ማለት ነው ምንድነው እንግዲህ አንድን ነገር ያው ደጋግመን እንጠይቃለን ካልሆነ ካልተደረገ የሆነ ምክንያት ሊኖረው ይችላል ስለዚህ ያንን ወደዛ ምክንያቱም ወደ መፍታት መሄድ ነው እንጂ በቃ ያንን የመላለሱ መነዛነዝ በጣም ችግር የሚፈጥረው እሱ ነው ብዙ ጊዜ ሴቶች እንደዚህ ነዝናዛ ናቸው የሚባል ተለመደ ነገር አለ ግን በጥናቶች ይታየው ሁሉም በተመሳሳይ ሁኔታ ሁሉም ወንዱም ሴቱም እንደዚህ አይነት ችግር አለበት እና እንግዲህ ዋናው የሚባለው በቃ ወደ ንዝንዝ የሚገባው በንዝንዝ በማይመስል መልኩ ያንን ሐሳብ መግለጽ አለመቻላችንና መፍትሄ አለማምጣታችን ነው ይባላል እንግዲህ መሰረታዊው ነገር ነው ግን ምንድናቸው በዋናነት ወደሚሉት ስንገባ የሆነ ነገር እንጠይቃለን ለምሳሌ አንድ ይጠይቃለህ ሁለት ይጠይቃለህ ከዛ በኋላ ሶስተኛ መጠየቅ የለብህም እንግዲህ በባለሙያዎች የፍቅር ሐኪሞች ምንለው ይሄንን ነው ምንድነው አጠያየቅህን ማስተካከል አለብህ ለምሳሌ አንዱ አረ ምንም እኮ ለብቻ የጋራ የሆነ ነገር ያሳልፈን አይደለም ሊሆን ይችላል አንዱ ቅሬታ አንደኛው ወገን ያለው ምንም እኮ የተዝናናን አይደለም ወይ የሆነ ነገር ማድረግ አለብን ሊሆን ይችላል ብዙ ርዕስ አለ አለ ፍቅር ግንኙነት ላይ የሚነሳ ልክ ሳይሆን ይቀራል ሁለተኛ ይጠይቃል ሳይሆን ይቀራል ሶስተኛም ያን መጠየቅ ሳይሆን ያው ወደ መፍትሄውም ያው የፈታን እንድንሄድ በሚል ነው የሚመከረው ነገር ይሄ ነገር እኮ እንደዚህ ሆኖ ነው ምን ብናደርግ ይሻላል ይሄን ያሳካን አይደለም እስቲ ምን መፍትሄ ታመጣለህ አቀራረባችንን መለወጥ ማለት ነው አረ እንዶ ረሶ ድሬ እንኳን ደርሰን እንምጣተው ታፍነን ቁጫለን ልትለው ትችላለች ስለዚህ የሆነ ሐሳብ ደሞ ሌላ ቀየር ያለ ነገር ለምን እንደዚህ አግኝቻለሁ ወይ እንደዚህ አድርጌያለሁ የሆነ ቦታ እስቲ እንሂድ ብሎ መቀየር ማለት ነው አቅጣጫ እየቀያየሩ ሐሳብ እየቀያየሩ መሞከር ነው ዝም ብሎ ባድ ነገር ላይ ችክ ከማለት ሌላኛው ብዙ ጊዜ የሚታየው አንዱ ችግር ቀጥታ የሆነ ነገር እናነሳለን በቃ ይሄ ለምን አይሆንም እንላለን ግን እውነት ያን ነገር ፈልገነው ሳይሆን ከጀርባ ሌላ ነገር ይዘን ሊሆን ይችላል ያንን እምናደርገው ይሄ በቃ የሆነ በግልጽ ልናወጣ ያልፈለግነው ነገር አለ ያልተናገርነው ነገር አለ ስለዚህ ያንን ከመናገር በቃ በሌላ አቅጣጫ አድርጎ ይሄንን እንገልጻለን ማለት ነው ለምሳሌ የሆነ በቃ የሆነ ቦታ ከስራ ወጣ ትሄዳለች ወይ ይሄዳል ብላ ታስብ ይሆናል ስለዚህ ለምን አንድ ሰዓት አልመጣህም እንዴ ለምን 12 ሰዓት ተቀጣጥረን ያለች እንትን ታረጋለች ግን የት ነበርክ የሚለውን መጠየቅ ስለፈራች ማለት ነው በቃ የሆነ ከጀርባ የምታስበው ነገር አለ ማለት ነው ብዙ ጊዜ የጭቅጭቅ መንስኤ ይሆናል ይሄኛው ስለዚህ እንዲህ አይነት ችግሮች ካሉ በቃ በግልጽ መነጋገር ነው ዙሪያ ጥምጥም ይሄዱ ለጭቅጭቅ ለንዝንዝ በር አለ መክፈት ነው ሌላኛው አንዱ የእንደዚህ የንዝንዝ አንዱ ችግር የሚባለው አጀማመስን ጀምር ሁሌ አንተ ወይ አንቺ ብለን ነው በቃ ጠቁመን ነው ይሄው በቃ ሁሌ አሉ ቃላት እንደዚህ ለጭቅጭቅ በቃ ሁሌ እንደዚህ ያደረክሽ በቃ አልሰማ ብለሽ በቃ አንተ እንደው በቃ እንደዚህ የሚሉ ነገሮች ማለት ናቸውና በተቻለ መጠን ቃላቱን ማስተካከል አንቺ ወይ አንተ ብሎ ጠቁሞ አለመጀመር በቃ የጋራ ነገር እንደሆነ ወይም ደግሞ ለመፍትሄው ሌላ ሐሳብ መፈለግ ማለት ነው አለበለዚያ እንዲህ ጣት እየተጠቃቆምን ምንም ትርጉም ስለማይኖረው ሌላኛው
እንዲን ሰዎች እንዲነዝናዛ እንዲሆኑ የሚያደርጋቸው አንድ ጉዳይ እነሱ የሚያስቡበት መንገድ አለ፣ እነሱ እንዲሆን የሚፈልጉት ነገር አለ፣ ግን ደግሞ የማይቀየር ይሆናል። በቃ ያ ሰው እሷ በቃ ይሄን መቀየር አትፈልግም፣ ማድረግ አትፈልግም። ይሄን መረዳት ያስፈልጋል። በቃ ይግድ መቀየር የለብን። አንዳንድ ነገሮች አስፈልጊም ሊሆኑ ይችላሉ መደረጋቸው መቀየራቸው፣ እኛ ስላልን ብቻ መሆን የለበትም። ስለዚህ ይሄንን በደንብ ማሰብ ያስፈልጋል ማለት ነው። በቃ ለምን ይሄ ካልሆነ በቃ ምን ሆነሽ ነው? እኔ ስላልኩ ነው ወይ እንደዚህ ሚል ንዝንዙ ብዙ ጊዜ ስለሚገባ፣ ስለዚህ አንዱ ነገር ይሄ ነው። በትክክል ይሄ ምለው ነገር ሚቀየር ነው ወይ? ማይሆን ከሆነ ያለውን ይዞ እንዴት መሄድ ይችላል ወደሚለው ማተኮር ማለት ነው። ሌላኛው የንዝንዝ አንዱ ነገር ያው ቁጥጥር ነው አይደለም? በቃ የተገባሽ የተወጣሽ ይሆናል። እንደዚህ ያደረክ ይሄንን ለምን ይሄን ለበስክ ይሄንን ለምን አደረክሽ እንደዚህ የሚሉ ነገሮች ይበዛሉና ይሄም ቀደም ካልነው ጋር ነው። ሁሉንም ተቆጣጥረን አንችልም። በቃ የሆነ መቆጣጠር ያለብን ነገር ሊኖር ይችላል፣ ግን በቃ ያንዳንዱ ነገር መቆጣጠር የለብንም። ፍርሃታችንን መንገልጽበትም መንገድ ነው። በቃ እንደዚህ ካደረገች የሆነ ነገር ሊፈጠር ይችላል ሚል ስጋት ነው። የሆነ ያልተማመነው ነገር አለ ማለት ነው። መሬት ያረገጠ ነገር አለ። ስለዚህ እሱን ማስተካከል ያስፈልጋል። እዚህ መነሻው ላይ ነው ማሰብ ማለት ነው። በቃ የግድ ልቆጣጠር ስላልክ ብቻ መቆጣጠር አትችልም። እና ይሄ ደግሞ ብዙ ጊዜ እንደዚህ ያደረጉ መሄድ በቃም ለመቆጣጠር መሞከር በዚህ መነዝነዝ በኋላ ሰዎች ከፍቅር ግንኙነቱ ቀስ በቀስ እንዲወጡ ያደርጋቸዋል። እየተቆጡ እየተናደዱ ምን ስለሆነ ነው በቃ ራፍት ነሳኝ እኮ እንደዚህ ያሉ እንዲሄዱ ያደርጋቸዋል። ሌላኛው ነገር ወላጅ የመምሰል ነገርም አለ። በቃ ይሄ ፍቅረኛነቱ አልፎ በቃ ለምን እሺ እንዴ እሺ ይሄን ለምን አትለብሽም እሺ እንዴ ይሄኛው ጫራ ትንሽ እንኳን ዝቅ ያለ ነገር አድርጊው ከጉልበት ትንሽ ወረድ ይበል ይሄ ቀሚስ እንደዚህ የሚል ነገር ማለት ነው። በጣም በቃ ንዝንዝ የሚያደርግ እና በቃ የሆነ በሂደት ፍቅረኛዋ መሆኑን እያጣችሁ ትመጣለች። የሆነ ተቆጪ መምህር ወይ ወላጅ እንደዚህ ይመስላልና ያንን ነገር ያጠፋዋል። አንዱ ይሄ ንዝንዝ የሚያመጣው ደግሞ ሚለው በጥናቶች እንደታየው በራስ ላይ አለማተኮር ነው። በቃ ራሳችንም ብዙ ክፍተቶች አሉብን፣ ማድረግ ያሉብን ነገሮች አሉ፣ ግን ደግሞ የአጋራችንን ክፍተቶች ነው የምናየው። በቃ ለምን ይሄን አታደርግም ለምን እንደዚህ አይሆንም እሱ በጣም ከጓደኞቹ ጋር እስከ 6 ሰዓት አምሽቶ እንዴ ምን ሆነሽ ነው አንድ ሰዓት ላይ ገባለው ብለሽ ለምንድን ማትገቢው እንደዚህ ሚል ማለት ነው። በቃ በግድ በቃ የሰው ላይ የሷ ላይ ብቻ ነገሮች ላይ ማተኮር ማለት ነው። ይሄም ራሳችንን ማየት ያስፈልጋል። በጣም ትልቁ ችግር ይዞ የሚመጣው በሂደት አንደኛው ይሄ የነበረው መቀራረብ ይጠፋል። ይሄ እጅ መያያዝ ምናምን በቃ እየደበራት ይመጣል። ይሄ መተቃቀፉ እንደዚህ እየቀነሰ ሲሄድ ይታወቃቸዋል ሰዎች። ማንዳንዴ ያው ወይም ሊዛ ሲል ወደዛ ጀምር ዛርግልኝ ልትል ትችላለች ሲብስ ማለት ነው። ግን በቃ ፍላጎት አይኖራትም እሱም አይኖረውም። በቃ ቀስ እያለ ይሄን ሲያጡት ይታወቃቸዋል ያ ስሜት ማለት ነው። ይሄ ደግሞ በጣም አደገኛው ነው። ይሄ በቃ መተቃቀፍ መሳሳም ምናምን ብቻ አይደለም የሚቀንሰው፣ ክብርም ጭምር ይቀንሳል። በቃ ለሱ የነበራት ክብር እየወረደ ሲሄድ ይታያል። እና ልክ በእንደዚህ አይነት ጊዜ እንዴት አድርጌ ከዚህ ነገር ሾልኬ ልውጣ ወደሚል ነገር ነው የሚገባው። ስለዚህ የፍቅር ግንኙነት ዋነኛ ጠላት ነው። አይጠየቅ አይደለም። የአንደኛውም ወገን የተጠየቀውም ደግሞ ያንን ነገር መፍታት አለበት ማድረግ አለበት። ግን አጠያየቃችን አካሄዳችንን ማስተካከል አለብን ነው። በዚህ የፍቅር ግንኙነቱን ማዳን እንችላለን ነው። ይኸው ነው ሲጠቃለል እንደዛ ነው። በጣም አሪፍ ስላደመጣችሁ ነው።
እናመሰግናለን ከዚህ ሰዓት ጀምሮ ኢትዮፒካሊንክ ተደምጡ ቆይታችኋል። የፕሮግራማችን ስፖንሰሮች ደግሞ ራይድ ትራንስፖርት ቴክኖሎጂ 8294 ላይ መደወል ትችላላችሁ የትራንስፖርት አገልግሎት ለማግኘት ኢትዮፒካሊንክ።